ጥናስጥልኝ የፈንታሌ ሚዲያ ቤተሰቦች እንደምናረፈዳችሁ እንደምናላችሁ ባላችሁበት ይህ የፈንታሌ ሚዲያ ዝግጅት ነው በዛሬ ዝግጅታችን ዛሬ የምስራቅ አፍሪካን ቀንድ ያመሰው የዓለምን ሚዲያ የተቆጣጠረው የሶማሊያ መንግስት እርምጃ ኢትዮጵያን አምባሳደር በሰባ ሁለት ሰዓት ውስጥ አገሬን ለቀውጣ ስትል ተናግራለች ባህርጌሳ ና በፑንትላንድ ያለውም ቆንጽላ ጽፈት ቤት ወይም ጉዳይ አስፈጻሚውንም እንዲዘጋ መመሪያ ሰጥቻለሁ ስትል ተናግራለች ይህ እንግዲህ ዛሬ በፈለጋችሁት ሚዲያ ላይ ብስትከፍቱ ቁጥር አንድ የሆነ ዜና ነው እኛ ደግሞ ኢትዮጵያና የሶማሊያ የቼዝ ጠጠሮች ብለናል እንግዲህ ያው ቼዝ ነው ጌም ነው ፖለቲካ በየትኛውም የዓለም መስመር ላይ ያለን ሀይል አቅም አጠናክረህ ወዳጅ ጠላት ለይተ የማሸነፍ ጥያቄ ነው ስለዚህ በዚህ ጉዳይ ላይ የቱርክ የጣሊያን የጅቡቲ የኤርትራ የግብፅ የአሜሪካን ሶማሌ ልትጠቀምባቸው የምትችላቸው የቼዝ ጠጠሮች እና እነዚህ ሀገሮች ከሶማሊያ ጋር በተለይ ዋናው መነሻ ሁላችሁም እንደምታውቁት እኛ ከሶማሌላንድ ጋር ነው ሰነድ ነው እነዚህ አገሮች ከሶማሊያ ጀርባ ዞረዋል በኢትዮጵያ ላይ ምን አይነት ተጽዕኖ ሊያስከትሉ ይችላሉ የእነዚህ ሀገሮች ፍላጎት ምንድን ነው የሶማሊያስ ፍላጎት ምንድን ነው የሚለውን ክሊር በሆነ ነገር እናስቀምጥላቸዋል ፈንታሌዎችንን ቻናላችን ላይክ ሰብስክራይብ ማድረጋቸውን አዘንጉ በተለይ ላይክ ብታደርጉ የማትከፍሉበት መሆኑ ብዙ አድማጭ ግን እንዲሰማን ታጋሩናላችሁ ከቻላችሁም እዚህ በኮሜርሻል ባንክ ኦፍ ኢትዮጵያ 127 0477147 ባስቀመጥ ነው አካውንት ብታግዙን ደግሞ የበለጠና ክብራቸዋለን ወደ ዝግጅታችን ንግባ ፈንታለዎች ነን ብዙ ጊዜ ፕሮግራማችን ስንጀምር እኛ ምናምነውም ከዚህ በፊት የኢትዮጵያ ውጭ ግንኙነት ፖሊሲ ከውስጥ ወደ ውጭ ነው የሚሄደው የሚል በዶክተር ተቀደ ዓለሙ አቅራቢነት የተደረገ ውይይት እናስታውሳለን ያ ውይይት መሰረታዊ ነገር ምንድነው የኢትዮጵያን የውስጥ ተጋላጭነት ማሸነፍ ያልቻለ መንግስት የውጭን ዲፕሎማሲ ሊያሳካ አይችልም የሚል ትልቅ መር በተለይ ደግሞ ከሁሉም በላይ ተጋላጭነት ሲባል ከውስጥ የደህንነት ስጋት ያለበት የድህነት አረንቆ ያለበት የሰብአዊ መብት የዲሞክራሲ አያያዙ ቁልቁል የሄደበት በየትኛውም ዓለም ያለ መንግስት የውጭውን ከባባይ ሁኔታ ሊያሸንፍ አይችልም ከዛ መነሻ ነበር በኢህአዲግ ጊዜ በልማቱ በጣም በቀንዶ አገር በኢትዮጵያ ታሪክ እንደዛ አይነት የኢኮኖሚክ ኢንቴግሬሽን የተፈጠረበት ጠንካራ መሰረት ላይ የዋለ ግንኙነት አልተመሰረተም ችግሩ ልማት ላይ ሲያተኩሱ ሲያተኩሩ አለም በዲሞክራሲ በሰብአዊ መብት አያዝ በተመለከተ በተለይ የሚጠብቀውን ስታንዳርድ ባለማሟላት ሙሉ ለሙሉ አሸናፊ ሳይሆኑም ከውስጥም ባለው የዚ ዲሞክራሲ የሰብአዊ መብት ተጋላጭነት መጨረሻ ላይ ኢህአዲግ እንደ ፓርቲ የውስጥ የስልጣን ሽግ ቢያደረግም ግን ሊቀጥል ባልቻለበት ሁኔታ ፈርሷል ስለዚህ አሁን ያለው የብልጽግና መንግስት ነው የብልጽግና መንግስት ከውጭ ወደ ውስጥ ከውስጥ ወደ ውጭ የሚሉትን ነገሮች ትንታኔውን ለጊዜው ለጊዜው እናቆየውና ሱማሌ አሁን ከፊት ለፊታችን ያስቀመጠችው ውሳኔ ምንድን ነው ሱማሌ ልትጠቀም የፈለገቻቸው የፖለቲካ የቼዝ ጠጠሮች ምንድን ናቸው ከነማ ነው የምትሰራው ምን ስልታስከትልብን ትችላለች በእርግጥ እነዚህ ሱማሌን የከበቡት ትክክለኛ ስጋት አላቸው በዚህ መነሻ እንነሳለን ዋናው ግን ለዚህ ጉዳይ ፑንትላንድ በተለይ እዚህ ጋር አሁንም ኢህአዴግን ማንሳት ጥሩ ነው እንደ ሚዲያ ጥሩና መጥፎ ጎን እንጠቀማለን ኢህአዲግ የሱማሌን ፖለቲካ ከ1991 ጀምሮ ሲቀርበው በራሱ የሶማሌን የፖለቲካ አወቃቀር በፌዴራሊዝም መሆን አለበት የሚለውን በወቅቱም ከነበሩ የሱማሌ ፖለቲካ ኤሊቶች የሚሆን ከኢትዮጵያም ኢንተረስት አንጻር የሱማሌ የፌደራል ስቴት መሆን ለኢትዮጵያ በጣም ጠቃሚ ነው ምክንያቱም በሲያድባሬ ጊዜ የተጠቃ ነው የኢትዮጵያን ኢቨን ጥቃት እንኳን የማይፈልጉ ኃይሎች እንኳን ድምፃቸው ሊሰማ ያልቻለው እንደዚህ አይነት ፕሬዚደንሽል የሆነ ጥልቅ የሆነ የጎሳ ልዩነት የክላን ችግር ቢኖርባቸውም በአለም ላይ አይዲያል የሚባሉ ዲሞክራሲን ለማስፈን በአንድ ቋንቋና በአንድ እምነት ያለት ሱማሌ ነች እንግዲህ የዓለም የመጨረሻዋ ስጋት ሆና ቁጭ ያለችው የዓለም ቁንጮን ዲሞክራሲ እግዜር በሰጣቸው ተፈጥሮ አሸንፈ መውሰድ የሚችሉ ዝቦች ነበሩ ግን አልሆነም ሲያድባሬን እያሳመኑ በሲያድባሬን ፍላጎት ኢትዮጵያ ላይ ጦርነቶች አድርገናል በዘጠና አንድ ሲያድባሬ ተበትኗል አሁን ፎርማጆ በመጣ ጊዜ ታስታውሳላቸው በፎርማጆ በጠቅላይ ሚኒስትር አብይ በፕሬዚደንት ኢሳያስ በሆርን ወይም በቀንዱ አገር ላይ ያለውን በኢጋድ ላይ አዲስ ግንኙነት እንመሰረታለን ሲሉ የኢትዮጵያ መንግስት ያልተጠነቀቁ አንዱ ነጥብ የነበረው ከኢትዮጵያ ብሔራዊ ጥቅም አንጻር ፎርማጆ ይዞ የመጣው ማዕከላዊነትን የሚያጠነክርና ፌዴራል ሲስተሙን ሙሉ ለሙሉ የሚያቀጭጭ ሴንትራል የሆነ ገቨርንመንት እጅግ ጥብቅ የሆነ ለማምጣት የፕሬዚደንሽል ሲስተም መዘርጋት አለበት ሽፋኑ ምንድን ነው የጎሳ ፖለቲካ ነው እዛ ውስጥ አለ የክላን የሚሉት ነው ግን ሱማሊያ በፕሬዚደንሽል ሲስተም ውስጥ በምትመጣ ጊዜ ለኢትዮጵያ ታሪካዊ ጠላቶች አንድ ፕሬዚደንት የማሳመን እድል ኖሯቸው በፈለጉ ሳት ጦርነት ሊከፍቱብን የሚችሉበት እድል ጥሩ ነው ጠንካራ ፌዴራል ስቴት እና ዊክ የሆነ ሴንትራል ገቨርንመንት ሱማሊያ ነው እኛ ግዘን ያን ነገር ማቋቋም ወይም ኢህአዴግ ሲከተልበት የነበረው ብናስቄ የበለጠ ውጤታማ ዛሬም የመጣው ነገር በብዙ መልኩ ሊመለስ የሚችልበት ጉዳይ እድል ነበር ኤንዌይስ ስለዚህ ለሱማሌ የመጀመሪያው ጠጠር ማን ነው ብለን እንወስዳለን ይሄን ከኢትዮጵያ አንጻር ልንመለከቱ እንችላለን የመጀመሪያውን ይሄን ስቴፕ ለመሄድ ቻናላችን ላይክ ሰብስክራይብ ማድረጋችሁን አዘንጉ ስለዚህ በተለይ ላይክ ማድረግ ለብዙ ሰዎች ያደርስልናል ከመጀመሪያው አብረን ጀም የመጀመሪያው ምን ጀምረው ከማን ነው ለሱማሌ እንግዲህ ጋርዶን የመጣብን ወይም በኛ ኢንተረስት እንደምታየው ቱርክ ነች ቱርክ በኢትዮ ሶማሌላንድ ፖርት አግሪመንት ወይም በኢትዮጵያና በሶማሌላንድ የወደብ ስምነት 195 የኮሜርሻል ሃ0 ኪሎ ሜትር የሚሆን ደግሞ የናቫል ቤዝ ወይም የባህር ጦር ሰራዊት ቅኝት የሚያደርግበት በሊስ ለ50 5 ዓመት የተደረገውን ስምነት በማውገዝ ነው የተቀላቀለችው ቱርክ ቱርክ በዚህ ላይ ምንድ ነው የምትለው የሶማሊያን ቴሪቶሪያል ኢንቴግሪቲን ኮምፕሮማይዝ አላደርግም የሚል በግልጽ በይፋ ድጋፏን ይዛ የተቀላቀለች ነች አንዷ የሶማሊያ ጠጠር የቼዛ ጠጠር እሷ ነች ምንድነው የግብፅ አንዱ የቱርክ አንዱ ችግር ሌላ ምንድነው የካውንተር ሪጅናል ኢንፍሉንስ የሚልም አላት ለሶማሊያ ብቻ አደለችም ያምን ማለት ነው ኢትዮጵያ በቀንዶ አገሮች ላይ ያላትን ፖቴንሻል ሪጂናል ዳይናሚክሱን የመቀየር እሱን ካውንተር የማድረግን ፍላጎት አላት ቱርክ ይሄ ደግሞ የኢትዮጵያ ሶማሌላንድ የፖርት ስምምነት ከጸደቀ ኢትዮጵያን በኮሜርሻል በዚህ እና የናባል ቤዝ ካገኘች ተገዳዳሪ የትሆናለች የሚል ከፍተኛ ስጋት አለባት ሪጅኑም ላይ ያላትን ተጽዕኖ ሙሉ ለሙሉ ኢትዮጵያ እንዲንሰራፋም አትፈቅድም ወይም እሱን ለመከላከል ቱርክ ትሰራለች የሶማሌ ብቻ አይደለም ሌላ ምንድነው ሴኪሪቲ ኮኦፕሬሽን ነው ምንድነው ነው የምታደርገው ግብፅ ከዛሬ ስድስት ዓመትን በፊት ትልቅ ወታደራዊ ቤዝ ሶሪ ግብፅ እያልኩ ነው ይቅርታ በጣም አድማጮቼ ቱርክ ማለት ነው ቱርክ ከፍተኛውን የሚሊተሪ ቤዝ የሰራች ሀገር ነች የሶማሌን ጦር ሰራዊት በማሰልጠን በጣም ትታወቃለች አሁን ደግሞ ትልቅ ስምነት የዲፌንስ እምነት ገብታለች ሰላሳ በመቶ የማሪታይ ማንኛውም ነገር የሚገኝ ነዳጅን በሉት አሳን በሉት ማናቸውም ነገር ትቋደሳለች እሱ ብቻ አይደለም የሱማሊያው ምክትል መከላከያ ሚኒስትር በኢትዮጵያ ላይ ሊቃጣ የሚችል ማናቸውም ነገር ቱርክ እንደምትከላከል ሙሉ ዋስትና ሰታለች ብሎ መግለጫ መስጠታቸው ይታወቃል ስለዚህ ይሄ አንዱ የእሷ ጠጠር ነው ግን ሁላችንም እንደምናቀው ሁላችንም እንደምናቀን እኛ እና ግብጽ ማለት ነው እኛ እና ግብጽ ሶሪ ለምን ግብጽ እንደምል አላቅም ከቱርክ ጋር ሁላችንም እንደምታውቁት ትልቅ ዲፕሎማሲያዊ ግንኙነት የነበረን እኛነ በተለይ የቱርክና የኢትዮጵያ መንግስታት የምዕራቡን ዓለም በማውገዝ በጋራ የሚታወቁ መንግስታት ናቸው ስለዚህ ከኦቶማን ኢምፓየር ጀምሮ ረጅም ታሪክ ያለው ነው ከአፍሪካ ቀንድ ጋ ከሆርኑ ጋ ቱርክ ያላት ግንኙነት ምታውቁት ነው ሁላችንም በ 6 ድተኛው ሴንቸሪም ስንመለስ ከኢትዮጵያ ጋር ፎርማል የሆነ ግንኙነት እንግዲህ የጀመረችው በኤምፐረር ሚኒሊክ ዘሰከንድ ላይ ነው የኦቶማን ኢምፓየር መሪው ሱልጣን አብዱል ሐሚድ በነበረበት ጊዜ ነው እንግዲህ ተመልከቱ ወደዛ እድት ወደኋላ እንደሚሄድ ስለዚህ ቱርክ እዛ ድረስ ወደ ኋላ ሄዳ ኢቨን የመጀመሪያውን ንሆርን አፍሪካ ላይ ኤምባሲ ስትከፍት እኛ ጋን የከፈተችው የመጀመሪያውን ኤምባሲ በኢትዮጵያ ነው የከፈተችው ስለዚህ ከዛ ጀምሮ የነበራትን ግንኙነት እሱ ብቻ አይደለም በኢህአዲግ ጊዜ ደግሞ ቁጥር አንድ ከሚባሉት የኢንቨስትመንት የፎሬን ዳይሬክት ኢንቨስትመንት በማፍሰስ ቱርክ ግንባር ቀደሙ ሚና የነበራት አገር ነው ዛሬ ከሶማሊያ ጋር በግልጽ ተሰልፋለች ይሄ አንዷ እንግዲህ ጠጠር ልትጫወትባት የምትችለውን ጉዳይ ነው እያወራን ያለ ነው ግን ምንድን ነው ሌላ ፖስብል የሆነ ዲስከሽን ፖይንት የሚሆነው ቱርክን በተመለከተ ከሶማሊያ ጋር ምንድን ነው የሚሊተሪ ኮኦፕሬሽን ትብብር የማድረግ ጉዳይ ነው ዲፌንሱን ቅድም እንዳልኳችሁ በጣም ሌላው ምንድን ነው ኤኒ ፖቴንል አግሬሽን ሮም ኢትዮጵያ ይሄ ምክትል መከላከያ ሚኒስትሩን ያለው የሶማሊያው ሌላው ምንድነው ዲፕሎማቲክ ስትራቴጂን በተመለከተ ልታግዛ ትችላለች በአለም ላይ ያላት ኢንፉለንስ እየጨመረ መጥቷል በመጠቀም ለሶማሊያ ከፍተኛ ድጋፍ ልታመጣ ትችላለች በአለም አቀፍ ፊት እና የኢትዮጵያ ስምነት ውድቅ እንዲሆን የመጠቀም እድሏ ሰፊ ነው የዩናይትድ ኔሽኖችን ሎቢ በማድረግ እንዲሁም ሪጅናል ፕሌሮችን በማሳመን ይህን ታደረጋለች በተጨማሪ ልታመጣ የምትችለው ነገር ምንድነው ከፍተኛ የሆነ የኢኮኖሚ ኢንሴንቲቭ ለሶማሌም የማቅረብ እድል የሚሊተሪም ሊሆን ይችላል የኢኮኖሚ ሊሆን ይችላል አሁን ለምሳሌ የጦር መሳሪያ ማዕቀብ ተነስቶላታል የቱርክን ድሮን ሶማሌ ደርሰዋል ስለዚህ ከፍተኛ ኢኮኖሚ የሚሆን ኢንቨስትመንት በነገራችን ላይ አንድ ቢሊዮን አካባቢ ሁማኒታሪያን ኤድ የሰጡት እነሱ ናቸው ከአንድም ሁለት ጊዜ ከአፍሪካ መሪዎች ውጭ ሶማሊያ የተገኙት ማን ናቸው ኤርዶጋን ናቸው የመጀመሪያው የሱኒ ሙስሊምን ከሳውዲ አረቢያ ሚና በመውሰድ ዋና ቫንጋርድ ነኝ ብለው ነው የገቡት በሁለተኛው ደግሞ የአውሮፕላን መስረታም የመንግስት መስረታዎችም ሲኖር ገብተዋል አሁን ደግሞ ትልቅ የዲፈንስ አድርገዋል ስለዚህ ትልቅ የቼስ ጠጠሯ ቱርክ ነች የኢትዮጵያ መንግስት ከቱርክ ጋር የሚሰራው ነገር ወሳኝነት አለው በጣም ወሳኝነት አለው ሌላ ምንድን ነው ፖቴንሻል ምናልባት ቱርክ ፖቴንሻል ኢትዮጵያ መንግስት መስራት አለበት ምንነው ምንድን ነው ካውንተር ባላንሲንግ ኢትዮጵያን ሊያደረግ ይችላል ምን ማለት ነው የኛው በዚህ ኢንፍሉንሷ ቢጨምርም ማለት ነው ዲፕሎማቲክ ፖቴንል ኢቨን ሚሊተሪ ሰፖርት ለሶማሊያ የማድረግ ጉዳይ ይመጣል የኢትዮጵያን ካውንተር ባላንስ እንድታደረግ ቅድም ያልኳቸው የዲፕሎማሲ ድጋፍ ያመጣል የኢኮኖሚክ ድጋፍ ያመጣል የሚሊተሪ ሰፖርት ለሶማሊያ ሊያቀርቡ ይችላል ሌላ ቱርክ ምንድነው የምታመጣብን ኢስላሚክ ሶሊዳሪቲ የእስልምናን አጠቃላይ ህብረት ወገንተኝነት ልትሰበስብብን ትችላለች ያ ማለት ምንድን ነው ኢስላሚክ የሆኑ አገሮችን ከማጋ ከሶማሊያ ጀርባ ልታሰልፍ ትችላለች ይሄ ተጽዕኖ አላት ስለዚህ እነዚህ ጉዳዮች የኢትዮጵያ መንግስት በጣም ሊሰራባቸው የሚገባዎች ጉዳይ ምክንያቱም በአሁኑ ሰዓት የኢትዮጵያ መንግስት መልስ በጣም እየተጠበቀን ያለው አንሰርቴኒቲ ብሎ የሚያስቡት ሰዎች አሉ አንዳንድ ደግሞ ምን ላሉ ያልተገመቱ ያልተጠበቁ ወይም ዋስትና አልተወስድባቸው ማችላቸው ነገሮች ምንድን ነው ቢሆንም ቱርክ ግን በኢትዮጵያና በሶማሊያ መካከል ባላንስ የመፍጠርም እድል የተዘጋ አይደለም ያኛው ይሄ ጉዳይ ልትጫወት ምንችልበት ይሄ ግን የሚሆነው የኢትዮጵያ መንግስት ቱርክን የማሳመን ሎቢ የማድረግ ጉዳይ ሲመጣ በትክክል መሰራት ሲችል ነው ስለዚህ ሌላው ምንድን ነው ኢንተርናሽናል ሪስፖንስ ከዚህ ከቱርክ ጋር በተገናኘ በኢትዮጵያና ሶማሌላንድ ፕሬር የማድረግ ጉዳይ እንዲመጣም አጥብቃ ልሰራ ትችላለች ስለዚህ አንደኛዋ የሶማሌላንድ በአሁኑ ሰዓት የምናየው ወይም የሶማሌ አንደኛው የቼስ ጠጠር ማነች ቱርክ ነች ስለዚህ በዚህ መልኩ የኢትዮጵያ መንግስት ካልሰራ በጣም አደጋለሁ ማለት ነው ሁለተኛዋ ማነችን እዚህ ጋር ሁለተኛዋን ስንወስድ ሁላችንም ማወቅ ያለብን በጣም ትልቅ ሀገር ነች ሁላችንም እንደምናውቀው አሜሪካ ነች አሜሪካ በግልጽ ማለት ነው በፌብሪ 2024 ላይ ዘ ዩናይትድ ስቴትስ ና ሶማሊያ ኮንስትራክት ነው እንግዲህ ምን አርገዋል አምስት ወታደራዊ የጦር ሰፈሮች ለመገንባት ተስማምተዋል ዳና ብርጌድ የሚባል ለመፍጠር ማለት ነው የሶማሊያ ብሔራዊ አርሚ ጦር ለመመስረት ማለት ነው ይሄ ዋና ፖይንቱ ምንድነው አልሸባብን በመዋጋት ነው አልሸባብን በመዋጋት በተለይ በኢህአዲግ ጊዜ ከፍተኛ ሚና እንዲም ባራክ ኦባማ በብሔራዊ ቤተ እኔም ነበርኩ ላይ በተገኙ ሰዓት ምንድን ያል ከአሁን በኋላ የአሜሪካ መንግስት በምስራቅ አፍሪካ የሚልከው አንድም ወታደራዊ ጦር አይኖርም ምክንያቱም የኢትዮጵያ መከላከያ ሰራዊት አለ በበቂ ሁኔታ ይሄን መሸፈን ይችላል ብሎ ጠቅላይ ሚኒስትር ማርያም ባሉበት ኦባማ በተገኙበት ይሄን ለኢትዮጵያ መከላከያ ክሬዲት የሰጡበትን እናስታውሳለን ዛሬ አሜሪካ አምስት የጦር ሰፈር ተጨማሪ ወታደሮች ይዛ ገብታለች ዶናልድ ትራምፕ ወታደሮችን ለማውጣት ተንቀሳቀሰ በመሸነፉ ግን ጆ ባይደን ተጨማሪ የሚሊተሪ እንዲሰፍሩ ከፍተኛ የድሮን እንቅስቃሴ እንዲኖር አምስት ሞሊ በአሜሪካ ውስጥ እዛ እንዳሳየዋችሁ እንደምትያት ሞሊ ቀዩዋ ሴቷ ማለት ነች እሷ ነች በአፍሪካ ዴስክ ሀላፊዋ ነች እሷ ነች ከሶማሌ መንግስት ጋር አዲስ አበባ ላይ የተፈራረሙት። ስለዚህ አሜሪካ አንዷ የቼስ ደተር ነች አሜሪካ አይን አምስት ስትፈርም ያላት የግሎባል ኢንፍሉንስ የዲፕሎማሲ የኤድ የሳንክሽን ኢቭን እንደ ፕሪቪሌጅ የምትወስዱት ነው ይሄ ስላለ በኢትዮጵያ መንግስት በግልጽ ከአሜሪካ መንግስት ጋር ይህን ስምምነት የማሳመን የመስራት ከፍተኛ ስራ ይጠበቅበታል። ስለዚህ ዩኤስ ስም እንደምትለው በይፋም ባትለው የሚሊተሪውን እና የሴኪሪቲውን ከፍተኛ ሀብት እያፈሳሰች ነው ኮንሰርንም አላት ምንድ ነው ይሄኛው የምታመጣ ወታደራዊ አምስት ገንብታ የሱማሌና የኢትዮጵያን ባላንሶ ር የኢትዮጵያን ብቻ አደለም የኬንያን የሱዳን ባላንሶ ፓወር የማጠብቅ ከሆነ ሌላ ከፍተኛ ቴንሽን ሊያመጣ ይችላል ስለዚህ ይሄ ግንኙነት አሁን ሪጅኑ ዲስታብላይዝ ያደረጋል ስምነታቸው ሲባል ሲናገሩ ባለሙያዎች ከዚህ አንጻር የሚናገሩት ይህም በደንብ ልንገነዘበው ይገባል እዚህ ላይ በጣም የኢትዮጵያ መንግስት መስራት መቻል አለበት ለምሳሌ የመቶ ሚሊዮን የአሜሪካ ዶላር ወታደራዊ ስምነት ከኬንያ ጋር ፈጽመዋል አሜሪካኖቹ ፔንታገን ስለዚህ እነዚህ ነገሮች በቀላሉ የሚታዩ አይደለም ስለዚህ አንዷ ጥጥር ዩናይትድ ስቴት ኦፍ አሜሪካ ነች ቀላል አይደለም አምስት ቤዝ መገንባት ይህን ነገር በዋዛ የምናየው ጉዳይ አይደለም መንግስት በደንብ ሊሰራበት ይገባል አምስት ወታደራዊ ካምፕ አሜሪካ ገንብታ ካስታጠቀች የባላንስ ፓወር ልዩነት ያመጣል ለምሳሌ የሞቃዲሾን የሳውዝ የምደግፍ ከሆነ ወደ ፑንትላንድ እና ወደ ሶማሌላንድ የሚደረግ ወታደራዊ እንቅስቃሴ በአሜሪካ የሚሰለጥኑ ወታደሮችና መሳሪያዎች ማዕከላዊ መንግስት የሚጠቀም ከሆነ ከፍተኛ ለውጥ ሊያመጣ ይችላል ያ ማለት ደግሞ የኢትዮጵያን ኢንተረስት ሊነካ የሚችልበት እድላል እዚህ ላይ በጣም መሰራት አለበት በጣም ሌላው ሶስተኛውን አብረና ያለን ቻናላችን ላይክ ሰብስክራብ ማድረጋችሁን አዘንጉ አብረን ነው ሶስተኛው ማን ነው ጅቡቲ ነች ጅቡቲ በጣም ትንሽ ሀገር ትመስላለች በጣም ቁልፍ ሀገር ነች ትልልቅ የዓለማችንን ጃይንት የሰበሰበች ጦር ሰፈር የሰጠች ከጦር ሰፈር ክራይ ምትበላ ሀገር ነች የፈረንሳይ ከፍተኛ ክትትልና ጥበቃ የምታገኝ ሀገር ነች እንደ ትንሽ እንደው ብድግ ብለን የድሬዳዋን ህዝብ ነው ያለው ግን አሁን የጅቡቲ ስጋት ምንድን ነው ነው ኢትዮጵያ መንግስት ይህንም ማጥራት መቻል አለ ምክንያቱም ሶማሊያን ለመብለት ከፍተኛ ስራዎች መሰራት አለባቸው አሁን ዋና ስጋቱ አንደ ዲስተርብድ ዲፕሎማሲ በቀንዱ አገር ላይ ያለውን ዲፕሎማሲ ይረብሻል የሚል ከፍተኛ ሶማሊ ስጋ ሶሪ ጅቡቲዎች ስጋት አለባቸው አንዱም ሶማሊያ እና ላንድን ሪኮንስሌሽን እንዲፈጽሙ አድርገው ነበር ልክ እዛ ጋር አድርገው አዎ በነጋታው ነው አዲስ አበባ መጥተው የሶማሌ ላንድ ፕሬዚደንት ከኢትዮጵያ መንግስት ጋር የተፈራረሙት ያ በጣም ጅቡቲን አስቆጥቷል እና የዲፕሎማሲ ዲስተርብድ የተረበሸ ዲፕሎማሲያዊ ግንኙነት ቀንዱን ሀገር አንቆ እንዳይዘዝ ጅቡቲዎች ስጋት አለባቸው ሌላ የጅቡቲ ስጋት ምንድን ነው የኢኮኖሚ ስጋት አለባት ከኢትዮጵያ ወደ ከፍተኛ ሀብት የምታጋብስ በመሆኑ የሱማሌላንድ ዲል የተወሰነውን የፖርት ዳይቨርት ያደረግብኛል ወደዚያ ያወስድብኛል የሚል ስጋት አለባት ከራሷም ማለት ነው እንደነዚህ አይነት የቢዝነስ ዲሎችንም እንዴት እንደሚሆን ከጅቡቲ ጋር ማውራትም መነጋገርም በእርግጥ የኢትዮጵያን ኢንተረስት በዚህ ደረጃ ጅቡቲ ትጎዳለች አትጎዳም ብሎ ማስቀመጥ ባይቻልም መነጋገሩ ግን አይጎዳ አንዱ ነው ሌላ ምንድን ነው የሪጅናል ፓወር ስጋት አለባት ምንድን ነው የጅቡቲ ስጋት የኢትዮጵያና ሱማሌላንድ ስምነት ህጋዊ የሆነ ከጸደቀ ለሶማሌላንድም ኢትዮጵያ እውቅና ከሰጠች የኢትዮጵያ ተጽዕኖ በአፍሪካ ቀንድ ይሰፋል መጨረሻ ላይ ለራሴ የምሰጋለሁ ብለው ይሰጋሉ ለምንድን ነው በአንድ አገር ላይ በትልቅ አገርና በትንሽ አገር ላይ ብዙ ጊዜ አሴሜትሪክ የሆነ ዲፕሎማቲክ ሪሌሽን ነው የሚኖረው ስለዚህ አሴሜትሪክ ዲፕሎማቲክ ሪሌሽን በሚኖር ሰዓት ትልቁ አገር ትንሹ አገር እንዳይፈራው እንዳይደነብር እንዳይጨነቅ የመስራት ግዴታ አለበት ጅቡቲ ኢትዮጵያ የነበረች ሀገር ነች እዋጣ አለው በዚህ አካሄድ አንድ ቀን እኔም ላይ ክሌም ኢትዮጵያ መንግስት ወይ የሆነ መንግስት ሊያነሳ ይችላል የሚል ስጋት ሊኖሩ ይችላል ወደዛ አይነት ሊሄዱ እንደማይችል እንደማያድግ ዋስትና መስጠት በጣም ማውራት ከጅቡቲዎች ጋር የግድ ያስፈልጋል ምክንያቱም አስቡት በእኛ ደም በእኛ ህይወት ያቆምናት ሶማሌ አገሮና እችን በጣም ረጅም አመትና ታሪካ ያለት ኢትዮጵያን አምባሳደር ስታባር እያየን ነው ለምን የሚለውን በኋላ እንመጣበታለን ስለዚህ በዚህ መልኩ ማየቱ ጥሩ ነው ሌላው ምንድን ነው ኢንተርናሽናል ኮሚኒቲው እንዳይቀበልም ወይም ዲናውንስ እንዲያደርገው ዲሉን ሶማሊያ እና ጅቡቲ አብረው በፖርቱ ላይ እየሰሩ ናቸው ፎከስ አድርገው ሌላ ምንድን ነው የነሱ አንዱ ጆይንት ስትራቴጂ ብለው የቀረጹት ደግሞ ምንድን ነው ዩኒፋይድ ስትራቴጂ ፈጥረው ማናማ ሶማሌ ጅቡቲ ኢትዮጵያና ሶማሌላንድ ዲላቸው ማለት ነው ውድቅ እንዲሆን ድርድር ላይ ለመቀመጥ በጣም እየሰሩ ነው ያሉት በጋራ ቀርጾ ማለት ነው የኢሳቅ አይሳቀም ሌላ ጉዳይ ነው ግን በሌላ መልኩ ደግሞ ምንድን ነው የጅቡቲን የተለየ ሮል አለ እዚህ ውስጥ ይሄንም ሮል ማፋፋት ይጠበቅበታል የኢትዮጵያ መንግስት ምን ሮል ለማፋፋት ያለበት የሚዲሽኑን ብሪጅ ነች በሶማሌ ና በሶማሌላንድ አላት አንድ ይሄ ደግሞ የእሷ ኒውትራሊቲ እና ሂስትሪ ኦፍ ሚዲሽን ነው የሚሉት እንግዲህ ጅቡቲ በምንም መልኩ አዲስ ዲያሎግ ውስጥ የተለየ ሳይሆን ሁለቱ ሶማሌላንድ ሶማሌላንድ ኒውትራል ነች ብሎ ያምናሉ ለማደራደር ኢንተረስትም የላትም ብሎ ያምናሉ ይሄ ቀላል አይደለም እንደዚህ አይነት እምነት ካላት ኢትዮጵያ መንግስት የጅቡቲን እምነት እንዴት መጠቀም አለብኝ በዚህ ድል ውስጥ ብሎ ማሰብ አለበት ሌላው ኢንተርናሽናል ኮሚቲን የማምጣት ጉዳይ ነው ጅቡቲ ምንድን ነው ሪጅናልም ኢንተርናሽናል አክተሮች ፕሬር እንዲያደርጉ ትፈልጋለች በማላይ በኢትዮጵያና ሶማሌላንድ ላይ ኮንሲደር እንዳይደረግ ክርክሯ ምንድን ነው የሶማሊያን ቴሪቶሪያል ኢንቴግሪቲ የግዛት አንድነት የሚያናጋ የሚጥስ ነው በሚል ነው ስለዚህ እነዚህ ነገሮች በጣም ከፍትያ ስራ ይፈልጋሉ ጎረቤት ሀገሮችም አደራዳሪም በሌላ መልኩም ሎቢ አድራጊ የሚሆንበት ጉዳይ አለማለት ሌላኛዋ በአራተኛ ደረጃ የምናያት ሁላችሁም እንደምታዩት ሶማሌላንድ ና ግብፅ ናቸው ሁልጊዜ እንላለን ጅቡቲ አረብ አደለችም ሶማሌ አረብ አደለም ግን የአረብ ሊግ አባል ሆነዋል ይሄ ለምንድን ነው ኢትዮጵያን ስትራቴጂካሊ መክበብ ግብፅ በህዳሴ ግድብ ላይ በነበራት በፊት ታንክስቱ መለስ ዜናዊ ህልሟን ብናርጎ ቀጥሎም በኃይለ በአብይ ቅብብሎች ደግሞ አሁን ዘጠናዘጠኝ ቦታ ተደርሰዋል ይህ ህልሟን ለማሳካት ነበር እነዚህን አረባዊ ያልሆኑ ሀገሮች አረብ ብለው ያስገባቸው አንደኛ ግብፅ በአደባባይ እያወገዘች ቫዮሌሽን ኦፍ ምንድን ነው ሶቨርኒቲ ምንድን ነው ኮንሰርን ማለት ከሶማሌ ጋር የጋራ የሆነ ኮንሰርን አለን በዚህ ጉዳይ ላይ ነው የሚሄድ የሶማሊያን የግዛት አንድነት መጣስ ነው ብለው በከፍተኛ ፖለቲካ እየሰሩበት ነው ይህን እንዴት ሪቨርስ ማድረግ ይቻላል ለዚህ ነው ሱማሌ ስታባር በኋላ እናየዋለን ስታባር ከኢትዮጵያ የዲፕሎማሲ አቅም ከፍ ብያለው አለም ላይ ኮዜን ሸጭ አለው ብላ ነው ስልሳ በመቶ ብሎ አልኮ ፊልድ ማርሻ ብራኑ ጁላ ስልሳ በመቶ የኢትዮጵያ ጦር ነው የሚቆጣጠረው የሱማሌን ግዛት የኢትዮጵያ ዛሬ ይባረር የተባለው አምባሳደር ጽፈት ቤት ቪላ ሶማሊያ ከፕሬዚደንቱ ጎንን ያለው ቱርክ እንኳን የላትም እዛ ውስጥ የግንኙነቱን ጥብቅና ጥልቀቱን ነው የሚያሳያችሁ ሌላ ምንድን ነው ሸርድ ኮንሰርን እያ ሁለቱ በአለም ሚዲያ ላይ በአደባባይ እየተናገሩ ያሉት ሪጂናል ስቴቢሊቲን በተመለከተ ያነሳሉ ይሄ ስምምነት የቀንዱን ሀገር ዲስታብላይዝ ይረብሻል አለመረጋጋት ውስጥ ይከታል ድሮም በቋት ነው ያለው ሰላሙ ብለው በአለም ላይ በተለይ ሚዲያ በመጠቀም በና አልጀዚራ በቲአርቲ በቱርክ ከፍተኛ በናይል ሳት ይሰራሉ ይሄን ሪቨርስ የሚያደርግ ግራንድ የሆነ የናሽናል ኢንተረስት ቤዝ ያደረገም የኮሚኒኬሽን ስትራቴጂ ቀርጾን ለመሸጥ የተንቀሳቀሰ የውጭ ግንኙነት ሶሪ የውጭ ጉዳይ መስሪያ ቤትም ይሁን በእናቶ ለገሰት ሁሉም ይሁን ብሌኔ በምትመራውም ይሁን በአንዳቸውም በዛ መልኩ በሚጠበቅባቸው መልኩ ሲንቀሳቀሱ አላየ ነው በኢትዮጵያ ቴሌቪዥን ኤክስፐርት እያመጡ መናገር ወይ በሚከፍሏቸው ዩቲቦች መናገር ኢስ ምንም ፖይንት የለው ፖይንቱ በአለም ላይ ተጽዕኖ ማድረግ የሚችሉ ዓለም አቀፍ ተቋማትን በዓለም አቀፍ ሚዲያ በመጠቀም የራስን ኮዝ የመሸጥ ጥያቄ ነው ይሄ አልተደረገም ሌላ ምንድን ነው ሼርድ ኮንሰርን ይላሉ ሶማሌ እንዴት እንደሚያገባት ባይታወቅም የናያል ሪቨር ፖለቲክስን በተመለከተም በግብፅና በኢትዮጵያ መካከል አሁን ያለው ግንኙነት አለ ጭራሽ አልፈው ተርፈው የእጇን ታገኛለች የሚል ከበሮስ ገብተዋል ግብጾች ያ ምን ያዛልቃቸዋል አብረን የምናየው ነው ያን በተመለከተም የሱማሌን ኮዝ የጋራ ኮንሰርን አለን ያሳስበናል በማለት ግብጽ እያጦዘችውን ያለችው ያ ምን ማለት ነው የኢትዮጵያን በአለም አቀፍ መድረክ ላይ ያለን ሶፍት ፓወር ማሳነስ ነው መቀነስ ነው ለዓለም አቀፍ ህግ ልትገዛ የማትችል አገር አስመስለው በዚህ በመነሳት ዋናውን ፍትሐዊ ናይል የህዳሴን ግድብ ፍትሐዊ የመልማት ጥያቄን በአለም ፊት በጅታ ለመፍጠር የሱማሌን ምክንያት አድርገው ግብጾች እየሰሩ ነው እኛ ምን እየሰራ ነው ኤኒ ሪቨርስ ለማድረግ ውጭ ጉዳይ ሚኒስተር ምን እየሰራ ነው የኢትዮጵያ ፖለቲካል ኤሊት አለም አቀፉን የሚዲያ መድረክ በመሻማት ኮዝ ለመሸጥ ማን እየተንቀሳቀሰ ማን እየሰራ ነው ያለው የሱማሌ ፕሬዚደንት ኮዛቸውን ራሳቸው በአልጀዚራ በቲአርቲ የጣሊያን የሴኪሪቲ ኢንስቲትዩትስ በመግባት በብዙ ፕላትፎርም ኦንላይን ፕላትፎርሞች ሸጠዋል የእኛ ጠቅላይ ሚኒስትር ምን ያህል ፕላትፎርም ለዓለም አቀፍ ማህበረሰብ ለማስረዳት ተንቀሳቅሰዋል ውጭ ጉዳይ ሚኒስትር ምን ያህል ተንቀሳቅሰዋል የህዝብ ተወካዮች ምክር ቤት የውጭ ግንኙነት በዶክተር ዲማ ነጎ የሚመራው ምን ያህል ተንቀሳቅሰዋል ወይ ቮሊንተር ኢሊትስ የዓለም አቀፉን ሚዲያ ለመጠቀም ምን ያህል ሰርተዋል ምን ያህል ተንቀሳቅሰዋል ሶማሌዎች ግን እንደንም ነው የወረሩት ይሄን ካደረጉ በኋላ ዛሬ አንድ ለዋላ ገር ፑንትላንድ ተቀበለች አልተቀበለች ብላ ሱማሊያ የተሻለ ተቀባይነት ሰሚነት አለን ብላ የእኛን አምባሳደር የሸኘችበት መንገድ በጣም በጣም ብዙ ገጽ ወሬ ነው ኢትዮጵያ መንግስት እንዴት ተስፖንድ ያደርገዋል አብረን ነው ያለን በኋላ ሌላው ምንድን ነው በዚህ ዲፕሎማቲክ ስትራቴጂ የኢትዮጵያን የህዳሴ ግድብ በማሴር በአለም አቀፍ ተቀባይነት እንዳይገኝ በወልድ ባንክ እና ኤምኤፍ አይናቸውን ዞር ብሎ ያደረጉትን የዲፕሎማቲክ ስትራቴጂ አቅም ለሱማሊያ በማጋራት ይሄን ኮስ በመሸጥ ግብጾች በጣም በከፍተኛ ሁኔታ እየሰሩበት ነው ያሉት ዓለም አቀፉ ማህበረሰብ እንዳይቀበለው እያደረጉ ነው ያሉት እኛ ስኬትኛ ወዳጅ አገርጋ ነው ወይ ኤክስፒሪንስ ወስደን እያደረግን ነው ሌላ ኢትዮጵያ ላይ ምንድን ነው ከፍተኛ ተጽዕኖ የማምጣት ጉዳይ ነው እየተሰራ ያለው አይታችኋል በኢትዮጵያ ውስጥ ውስጣዊ ፖለቲካውን ስታዩት ረፍት ያልተፈቀደለት ህዝብና መንግስትና የፖለቲካ ፓርቲ እሊት ያለበት ሀገር ነው ይመስል ይሄ ከውስጥ ብለናል የውስጥ ተጋላጭነቱን ማሸነፍ ያልቻለ መንግስት የውጭ ከባባዊ ሁኔታውን ሊያሸንፍ የሚችልበት ምንም አይነት ምድራዊ ምክንያት የለም መጀመሪያ የውስጡን ሶሊድ ማድረግ ነው ግን አስቡት በአፍሪካ ህብረት በአረብ ሊግ ከፍተኛ ፕሬር እንዲመጣ እየተሰራ ያለው በነ ግብፅ ነው ምክንያቱም ኮንሰርን አለን አረቦችንን መተደደሪያ ደንባችን ይፈቅዳል እየተ ግን ዋናው ነገር ኢትዮጵያ ለዓለም አቀፍ ህግ አትገዛም ለዛ ነው የኔን ኮዝ ብላ ግብፅ በዚህ ውስጥ የእዳሴን ግድብ አብራ እየሸጠች ያለችው ሁለቱም ነጥሎ መምታት የሚችል ዲፕሎማት ሁለቱም ነጥሎ መምታት የሚችል የኮሚኒኬሽን ስትራቴጂ ይዞ ብቅ ያለ የውጭ ግንኙነት ወይም የውጭ ጉዳይ መስሪያ ቤት በሉት የኮሚኒኬሽን ጽፈት ቤት በሉት የጠቅላይ ሚኒስትሩ የፕሬስ ሴክሬተሪ በሉት አንዳቸውን አላየን ሶማሌዎች ግን እየሰሩበት ለዚህ ነው ስልሳ በመቶ እየጠበቅን ግዛቷን አምባሳደር ያባረችው ከዚህ በስተጀርባ ያሉት ሀገሮች ይታወቃል በተለይ ግብፅና ኤርትራ ከፍተኛ የማኒፑሌሽን ስራ እንደሚሰሩ ይታወቃሉ ከራሳቸው ኢንተረስ ለምን ሰሩ ተብሎ ጠረጴዛ አይደበደብም እነሱ የሰሩትን ካውንተር ባላንስ የማድረግ ብቃት ያለው ዲፕሎማሲ መታጠቅ ብቃት ያለው የኮሚኒኬሽን ስትራቴጂ መታጠቅ በዛ ላይ ደግሞ የባርጌኒንግ ፓወሩን ለማግኘት ለኢትዮጵያ ውስጥ ይህን ጉዳይ በሚገባና በሚተነተን መልኩ ማስረዳትና ማስረጽ ያስፈልጋል ስለዚህ አሁን ግብጽ ኮምፕሊኬትድ ያደርገዋለች ማለት ነው አንዷ ቼዝ ጠጠሯ ሶማሌ እሷ ነች ሌላ እዚህ ጋር ተጨማሪ የምንወስዳቸው ጠጠሮች አሉ የቼዝ ጠጠሮቹ አሁን ማን አይተናል አሜሪካን ግብፅን አይተናል ጅቡቲን አይተናል ማን አይተናል ቱርክን አይተናል የሚቀረም ማን ነው ኤርትራና ጣሊያን ናቸው እነዚህን እንዴት እንደሆኑ እናያቸዋለን ቻናላችን ላይክ ሰብስክራይብ ማድረጋችሁን አዘነ ተመልሰናል እዚህ ላይ ሌላ ምንድን ነው ከኤርትራ ጋር በተገናኘ ነው ስለ ኤርትራ ሲናገር አንዳንድ ኮሜንት እናያለን ኤርትራ እንግዲህ አንዷ የአፍሪካ ቀንድ አክተር ነች እንግዲህ ከረጅም ጊዜ የዲፕሎማሲ መገፋት በኋላ አለምን የተቀላቀለችው ታንግስቱ ብልጽግና ብልጽግና ነው ለዚያ በቃት ስለዚህ በሶማሌላንድ የፖርት አግሪመንት በኢትዮጵያ ጋር የሁለቱስ ምንድን ነው ቶኪንግ ፖይንታቸው ምንድን ነው አንደኛ እነሱ የሚሉት የሪጂናል ስታቢሊቲ ስጋት አለብን ነው የሚሉት ቅድም ብያሉ አሲሜትሪካል ስለሆነ የዚህ ሁለቱ ስምነት በትክክል በህጋዊና በሰለጠነ ሲቪላይዝ በሆኑ ካላለቀ ወደ ኮንፍሮንቴሽን ካመጣ የቀንዱን ሀገር የስቴቢሊቲ ይረብሽብናል ስለዚህ እንሰጋለን ነው የሚሉት ይሄ በጋራ ጆይንት ስትራቴጂያቸው ነው ሌላው ምንድነው ፕሬዚደንት ፎር ሰሴሽን ኦፍ መንት ነው የሚሉት ኤርትራ በዚህ ነው አንዶ ነፃነቷን እንደዚህ ነው ያገኘችው ከረጅም ጦር ነ በኋላ ሱማሌ ምን ትሰጋለች ይሄ ዲል ማለት ነው ይሄ ዲል በቀጠና ውስጥ ማለት ነው በጣም ሴፓሬቲስት ሆነ ሙቭመንት ይወልዳል ስለዚህ መቆም አለበት ሱማሌ ላንድን እዚህ ጋር ከፈቀድን ይላሉ እንግዲህ ኤርትራ በዚህ መልኩ ሄዳ ነው ከተፈቀደ ብዙ ሀገሮች የመገነጣጠል እድል ይመጣባቸዋል እሱ ብቻ አይደለም ወደ ኢትዮጵያም ውስጥ ይመልሱታል ኢትዮጵያም ራሱ የመገነጣጠል እድል ይገጥማታል ስለዚህ ይህድል መቆም ያለ ስምነት አንዱ መቆም ያለበት ብለው በአለም ላይ ፕሮሞት እያደረጉ ያሉት ኤርትራና ሱማሊያ አንዱ ምንድን ነው ፕሬዚደንት ሶ ሴሴሽኒስ ሙቭመንት ይሄን ፕሮሞት እያደረጉን ይሄ ነው አይደለም ይህ ስምነት ይፈጥራል ይሄን ማን ነው መስራት ያለበት ውጭ ጉዳይ የጠቅላይ ሚኒስትሩ ፕሬስ ሴክሬተሪ አቶ ዶክተር ለገሰትሉ የሚመሩት እነዚህ በጋራ ይሄ ነው አደለ የሚለውን ምክንያቱም አንድ የመንግስት አጀንዳ ብሎ ከቀረጸና ካስቀመጠ በኋላ ይሄን መግፋት ማሰራት የማይሰራውን ከባቡሩ ላይ መጣል እንግዲህ አንድ መንግስት የሚያደርገው ሂደት ነው ይህን ያድርገ ያድርግ የመንግስት ጉዳይ ነው እንደ ጋዜጠኛ መንግስት አጀንዳ አድርጎ ከመጣ በኋላ እነዚህ አገሮች ምን እያሰቡ ነው የሚሉትን ነው እያወራን ያለ ነው ሌላ ምንድን ነው የኮምፕሊኬት ሊያደረግ የሚችለው ወይም ነገሩን ያወሳስቧል የመወሳሰብ የሚለው ምንድን ነው ኤርትራ አንድ ይላሉ ሂስትሪ ኦፍ ሚስትረስ ዲዩቱ ፓስት ቦርደር ኮንፍሊክት ይላሉ ከማ ጋር ከእኛ ጋር ሶማሌ ተዋግታለች በኦጋዴን ኤርትራ ባድመ ብሎ ገብቶ ተዋግቷል እንደዚህ አይነት ሚስትረስ ትላላቸው እነዚህ ሀገሮች ፕሮዳክቲቭ ዳያሎግ የማምጣት በመወያየት የመፍታት እድሉ ሌስ ነው ከኢትዮጵያ ጋር ኮነ የሚሉት እንግዲህ ኤርትራ ይህን እንግዲህ እዚህ ገብታ የምትፈተፍተውን እግዜር አሳያቸው ሌላው ምንድን ነው አንዱ ሱማሌዎችም ሌላም ባለሙያች ሙሉት የኤርትራ አላይመንት በቅርብ ጊዜ ከኢትዮጵያ ከፍተኛ የሆነ ቅር ፈጥረዋል ስለዚህ ኢቨን የኤርትራ ፖዚሽን ይላሉ ንግ ሌስ ፕሪዲክታብል ፓርትነር ፎር ሶማሊያን ዘይዝች ብሎ የሚፈሩ ኤክስፐርቶችም አሉ የኤርትራ መንግስትና የኢትዮጵያ መንግስት ከፍተኛ ወዳጅነት ላይ ነበሩ ስለዚህ ለሶማሊያ አስተማማኝም ወዳጅ ኤርትራን አርጎ መውሰድም ስተት ነው ብሎ ደግሞ የሚናገረዋሉ አሁን እንደምንሰማው የመቀራረብ ራፕሮችመንት በገቨርንመንቶች ውስጥ እየተሞከረ ነው ያለው ኢቨን በአሁን ያንጃበበውን ጦርነት የኤርትራ መንግስት ከማጎን ይቆማል የሚባል ትንታኔ ድረስ መጥቷል እድለኛ የሆነ መንግስት በሰው ሀገር ጫማ ውስጥ የገባ ትልቅ የሚመስል መንግስት በጣም እድለኛ ነው ኢሳያስ ሌላው ምንድን ነው የሚሉት ፖስብል እንግዲህ ዲስካሽን ፖይንት ብሎው የሚያነሱት ኤርትራ ትልቁ ጥቅሟ ለሶማሊያ ልሰጥ ከቻለች የኢንፎርሜሽን ሼሪንግ ነው የመረጃ አቅርቦት በጋራ መረጃን የመውሰድ ነው የሚሉት ምክንያቱም ምንድን ነው የሚሉት እነሱ ሶማሊያ ማት ሲክ ኤርትራን ኢንሳይት ኢንቱ ኢትዮጵያ ሞቲሽን ፖቴንል ፕሬር ፖይንት ለምን መረጃ ኤርትራ የበለጠ ከኢትዮጵያ ልታገኝ ትችላለች በእርግጥም ታገኛለች ኤርትራን አተንኩብኝ እያለ የሚያለቅ ስንት ኢትዮጵያዊ ያለ አንድ ሴት ስሟን አልጥራና አንድ ትንታኔ ላይ የወልቃይትን ጉዳይ ወደ ትግራይ ከመለስ ነው አሜሪካ እንደ ልቧ እንግዲህ ትግራዮቹ ጋር ገብታ ኤርትራን የመሰለል ድሏን ያሰፋል አነቻለች አንድ የኢሳት ጋዜጠኛ የነበረች ሴት ልጅ እና አለች አሁንም ስመጥራ ስላልፈለግኩ ነው ብሰዎች ትጥሩ እያሉ ነው ግን አሜሪካ ታርጋ የሚያነሳ ሳተላይት ያላት ጎልቃየት ገብታ ኤርትራ የሚያስላትልም ኢሳያስን ከፈለጉ ማለት ነው ኤኒታይም ከቀይ ባህር ላይ ፒክ ሊያደርጉት ይችላል የኢራኑን ጀነራል ያየ እንግዲህ ው በሳት አይጫወትም ስለዚህ ምንድነው አንዱ ሪጂናል ሴኪሪቲ ዲስኮርስ እያሉ የሚያነሱት አለ ኤርፖርት ዲሉን ኢምፓክት ሪጂናል ሴኩሪቲ ሜንቴን ስቴቢሊቲ እያሉ ይሄንም በደንብ እየሰሩበት ፔፐር እየሰሩ በተለያዩ ቦታ እየተሰራ መሆኑን መረጃዎች ያሳያሉ ሌላው ምንድን ነው አንዳንድ ኤክስፐርቶች ሊሚትድ ነው ይላሉ የኤርትራንም ኢንፍሉንስ ኢትዮጵያን ዳይሬክትሊ ቻሌንጅ ማድረግ አትችልም ስለዚህ የኢንፎርሜሽን ሼሪንግ እና ቢበዛ ምንድ ነው የሚሉት አንዳንዶቹ ኤክስፐርቶች የሪጂናል ሴኩሪቲ የአካባቢውን ደህንነት በተመለከተ ውይይቶች እንዲፈጠሩ አቅጣጫዎች መጠቆም መርዳት ካልሆነ የተለየ ነገር አታመጣም ብሎም የሚያስቡል ግን አንዷ ምንድነች የቼዝ ጠጠር ነች ግን ለማለ ሱማሊያ ሌላውም እንደሚሉት የኤርትራም ውስጣዊ ፖለቲካ በራሱ በድፍረት ሙሉ ለሙሉ የሶማሊያን ሹ አንግቦ ለመውጣት አያስችልም የሶማሊያን ሹ አንግቦ ሲወጣ ከእሱ ጋር በተጓዳኝ ሊከፍለው የሚችለው ስለሚሆን የራሱ የሀገሩ ያልተረጋጋ ፖለቲካ መልሶ ሊደፋው ስለሚችልም ይህን ያልጠንካራም ወዳጅ ለሶማሊ ተደርጎ አይወስድ የሚሉም ባለሙያዎች እንግዲህ ይህን የምናቀርበው ምንድነው የተለያዩ ሴናሪዎች እዚህ ጋር የምናቀርበው በየትኛው መልኩ የኢትዮጵያ መንግስት የውጭ ጉዳይ ሚኒስትር መስሪያ ቤት ቢሰራበት እንግዲህ ያው ከነሱ ባንበልጥም የምንችለውን እያዋጣን ነው ብለን ነው የምናስበው እና በእንደዚህ አይነት መልኩም የሚሉ አሉ ሌላው ምንድን ነው የዓለም አቀፉን ግፊት የማምጣት ነው ቦስ ካንትሪስ ማ ሶማሊያ ኤርትራን ብዙ ሌቨሬጅ የላቸው ኢትዮጵያና ሶማሌላንድ ላይ ግፊት ለማድረግ ይሄን ያህል ዓለም አቀፍ የሆነ ሌቨሬጅ የላቸውም ስለዚህ ይሄን አንድ ደካማ ጉ ሌሎች ኤክስፐርቶች ነው የሚሉት ይሄን ሞር የኢትዮጵያ መንግስት ካፒታላይዝ ያደገበትና እሱ ባለው ሌቨሬጅ ኢንፍሉንሱን የመቀየር የያስኩት ኮስ ትክክለኛ የማስረዳት ጉዳይ ቢሰራበትም ይችላል የሚሉ የሚናገሩ ባለሙያዎች ሌላው ሶማሊያና ኤርትራ ምንድን ነው ያለፈውና አዲሷን ያላቸው ግንኙነትም በራሱ ሌስ ክሊርከት ኮንቨርሴሽን ነው ይላሉ ኮምፔርድ ሶማሊያ ከኢጅፕትና ከማጋ ከጅቡቲ ጋር ያላት ግንኙነት ይሄም ጋፑን የሚያሳይ ነው ማለት ነው ስለዚህ ይሄን በዚህ መልኩ የኤርትራን ኬዝ በዚህ መልኩ አይተነዋል ማለት ነው አዎ ሌላው ምንድነው እንግዲህ ኤርትራና ኢትዮጵያን ከተቀራረቡ አይታወቅም ኤርትራ ማደራዳሪ ልትሆን የምትችልበት ጉዳይ አንዳንድ ምልክቶች አሉ ግን በምን እንደተጣሉም በምን እንደሚታረቁ ማናቅም በአብዛኛው ከትንታኔና ከመገመት ውጭ ማለት ነው ስለዚህ ጆይንት ናሬቲቭ እየሰሩ ነው ማና ኤርትራና ሶማሌ ምን በአጠቃላይ ምንድን ነው ት አግሪመንቱ ፖቴንሽል ትሬት ነው ቱ ሪጅናል ስቴቢሊቲን ስታብሊሽ ቦርደርስ ለቀጠናው ሰላም አለመረጋጋት ብቻ ሳይሆን በተቀመጡ የግዛት አንድነት ወይም ቦርደሮች ላይ በተመለከተም ችግር ያመጣል ይህን እያየን ያለ ነው ስለዚህ አንዷ አጣጠር ነች ኤርትራ ነች ማለት ነው ሁላችንም ይሄን ነገር የመጨረሻዋን እዚህ ላይ ልብ ንልን የሚገባው ጉዳይ አንድ ነገር እሷ ላይ ከመሄዳችን በፊት አንድ እዚህ እዚህ ጋ አንድ ነገር ላስገባ ላስገባና ዝምብዬ ላሳያችሁ ስክሪን ሼር ላርገውና እዚ ጋ አንድ ፒክቸር ላሳያችሁ አሁን እዚ ጋ እንደምታዩት ይሄ የጣሊያኗና የጣሊያኗ ጠቅላይ ሚኒስትርና ራሲብ ጣይጵ ኤርዶጋን ናቸው ሁለቱ ምንድን ነው የሱማሌ ሀገር ውስጥ በጋራ ለመስራት ነው የተስማሙት በጋራ ሁለቱ ቱርክ በአሁን ሰዓት አባት ነች ያቺ ደግሞ የቀድሞ የሶማሌ እናት ነች ጣሊያን ሁለቱ በጋራ እዛ ውስጥ ለመስራት ተስማምተዋል ይህ ለኢትዮጵያ የውጭ ግንኙነት ፖሊሲ ምን ማለት ነው ባለሙያዎች የሚሰሩት ነው እዚህ ጋር ግን ስንመጣ ጣሊያን ልክ እንደ ሌሎቹ አውሮፓ ህብረት ሰፋ ያለ ኮንሰርን ና ያላት ዋናው እንደ ሌሎቹም የሪጂናል ስቴቢሊቲ ያስጨንቃታል ይህ ምንም ዋና ፍራቻቸው ምንድን ነው ብጥብጥ እንዳይኖርና ኤክስትሪሚዝም ጽንፈኝነት አካባቢው ተመቶ ተበትኖ እንዳይመጣ ከፍተኛ የሆነ ኮንሰርን አላቸው አውሮፓውንች ጣሊያን ሌላው የሴኪሪቲ ሪስክ ይፈራሉ ይህን ስምነት አንዱ የሚቃወሙበት እነሱ የሚቃወሙበት አንደኛ ጣሊያ ምንድነች ፕሮክሲሚቲ አላት ቅርበት አላት ሲ ስለዚህ በዛ ላይ ምንድን ነው የካውንተር ቴሮሪዝም ኤፈርት አንድ በተመለከተ አለመረጋጋቱ በጨመረ ቁጥር ምንድን ነው የሚሆነው የጣሊያንም ደህንነት እንደዛው ያለመረጋጋት ይጨምራሉ ታምናለች ይህን እንግዲህ በሶማሌላንድ በኢትዮጵያ የሚደረገው ስምነት ሲቪላይዝድ በህጋዊ መንገድ በሰለጠነ መልኩ ካልተፈታ ብለው ነው እንግዲ እየሰጉ ያሉት ሌላው ምንድን ነው የኢኮኖሚ ኢንተረስት አላት ሶማሊያ ላይ ከፍተኛ ኢኮኖሚ ግንኙነት አላቸው ያን የማጣት ኦፖርቹኒቲዎችን በተለይ ሶማሊያ ከፍተኛ የተፈጥሮ ሀብት በተለይ ጋዝም በተመለከተ የአሳ ምርቶች የተለያዩ ነገሮች አሉ እዛ ላይ አዳዲስ ኦፖርቹኒቲ ከቱርክ ጋር ቱርክ በዲፌንሱም ሰላሳ ፐርሰንት ስለወሰደች ከጣሊያን ጋር በጋራ ለመስራ ስለፈለጉ ያን ኦፖርቹኒቲ ያሳጣናል የሚል የጣሊያን መንግስትም ስጋት አለ አንዷች የተጠር ጣሊያን የምትሆኑ አንዱ ለዚያ ነው ሌላው ምንድን ነው በዚህ ጉዳይ ላይ ፖስብል ዲስከሽን ፖይንት ሆኖ መነሳት አለበት የሚሉት ባለሙያዎች ጣሊያንም በተመለከተ ዲፕሎማቲክ ኤፈርት የአውሮፓ ህብረት ስለሆነች የአውሮፓ ህብረትን ተጽዕኖ ስላላት አስተባብራ ለሱማሊያ ዲፕሎማቲክ እገዛ በማድረግ ስምምነቱ በአለም አቀፍ መድረስ ተቀባይነት እንዳይኖረው ትሰራለች የአውሮፓ ህብረትን ሎቢ ያደርጋሉ አለም አቀፍ ተጽዕኖ ያላቸውን ሀገራትንም ተጽዕኖ በማሳደር ይሄ ስምምነት ውድቅ እንዲሆን ጣሊያን ትሰራለች ራሱ ፕሬዚደንቱ የጣሊያን ሴኪሪቲ ኢንስቲትዩት ገብቶ ባለፈው አቅርበ ነዋል ስንት ሲል እንደነበረ ሌላ ምንድን ነው የሰብአዊ እርዳታ ነው አንዱ ለምን በዚህ ስምነት ላይ ዲስተብላይ ሲደረግ ከፍተኛ የሰብአዊ መብት ጥሰት ሊኖር ይችላል መሰደድ ሊችኖር እነሱ እንደሚሉት ከጠረበሸ ማለት ነው ይሄ እንግዲህ የእነሱ ሴናሪዮ ነው በዚህ ጊዜ ይሄ ከሆነ ችግር ውስጥ እንኳን እንዳትገባና ሶማሊያም እንዳትጎዳ የሁማኒታሪያን ኤድ ክጣሊያን እና ምዕራቡን አገር አስተባብራ የማቅረብ ማለት ሶማሊያ ሞር ያለመጎዳት እድሏን ልታሰፋ ትችላለች የሚል አለ ከሱ በላይም እርዳታ ለቀንዱ አፍሪካ ሀገሮች እንዳይደርስ ይሄ ስምነት ዲስታቢላይዝ ሊያደርገው ይችላል ያለመረጋጋት ሊፈጥር ይችላል ለአፍሪካ ቀንድ ራሱ እርዳታ ለማቅረብ ብላም ጣሊያን ስጋት አላት። ሌላው ምንድን ነው ከፍተኛ የሆነ የልማት ትብብር በማድረግ ማለት ነው እገዛዋን በማሳየት ለሶማሊያ ሌሎች ሀገሮች የሶማሌላንድ ና የኢትዮጵያን ግንኙነት ዲስከሬጅ እንዲያደረጉ ከፍተኛ ኢንሴንቲፎች በማቅረብ ወይም ለራሱ ለሱማሊያና ለሱማሌላንድ ኢንሴንቲቭ በማቅረብ ሌላም በሌላም ሳይድ እና ሌሎች ሀገሮች ሱማሌላንድ ሪኮግናይዝ እንዳያደረጉ የምታደርግበት ጉዳይ አለ ይሄ በጣም ከባድ ነው ትልቁ ግን ምንድን ነው በጣሊያን እጅ ያለው ሌቨሬጅ ምንድን ነው የአውሮፓ ህብረትን ግፊት በማድረግ አንድ ድምፅ እንዲመጡ ዩኒፋይድ በመያዝ ምን ያደርጋሉ የስፖርትን ስምነት ውድቅ ለማድረግ ትሰራለች ስለዚህ እነዚህ ጉዳዮች ቼስ ጠጠሮች ከሆኑት አንዱ እነዚህ ናቸው በደንብ የሰውዬ እየተጠቀመ ሰሞኑን ከዞሮባቸው ማለት ነው ሌላው ፓርትነርሽፕም ትመሰረታለች በሁለቱ ሀገሮች ስምነት አድርጋ ስትመጣ ጣሊያን ራሱ ሱማሌ ስትነካ የመሳተፍ ፍድ ሊኖር የሚችለው የሴኪሪቲ ፓርትነርሽፕን ልትመሰረት ትችላለች እነዚህ ነገሮች በጣም ከባዶች ናቸው ችግሩ ምንድን ነው ግን አንሰርቴኒቲ ይኖራል የጣሊያን ፖለቲካም ያልተረጋጋ በመሆኑ ይላሉ ሌሎች ባለሙያዎች የአፍሪካን ቀንድ ፎከስ አድርገው የሚችሉትን ተጽሮ ለማምጣትም ላይሰሩ ይችላሉ ይሄም አንሰርቴኒቲ ፖስቢሊቲ አለ ብሎ የሚናገረዋሉ ይሄም በአንድ መልኩ ማየትና መረዳትን ጥሩ ነው ምናልባትም ምናልባትም ኢትዮጵያና ሶማሊያን በማስማማት በማደራደርም ይላሉ አንዳንዶቹ ስምምነት ውድቅ ለማድረግ የራሷ ሚናም ልትጫዋጣ ላይ አንት ይሄ ግን ምንድን ነው በሶማሊያ ላንድ እና በኢትዮጵያ መንግስት በሚደረግ ስምምነት ነው የሚወሰነው ስለዚህ በአጠቃላይ ስናየው ይህን ጉዳይ ስንመለከተው እነዚህ አገሮች ቼዝ ናቸው የቼዝ ጠጠሮች ለማ ለሶማሊያ የቼዝ ጠጠሮች ናቸው ስለዚህ ይህን መረዳት ይህን ግንዛቤ መውሰድ ማድረግ በጣም ወሳኝ ነው አሁን ግን ምንናገራለን በድጋሚ የምንናገረው በድጋሚ የምንናገረው ምንድን ነው የፑንትላንድም ሱማሌላንድም ኢትዮጵያ ውስጥ መምጣት እንደ ለዋሉ ሀገር ችግር የለውም የመጡበትን በትክክል ኮዝ መሸጥ ከሁሉ በላይ ግን ከሁሉ በላይ አሁንም ከፖርቱ ስምነት በላይ አንዱን ፑንትላንድ የጠየቀችው ምንድን ነው ፕሬዚደንቱ ፕሬዚደንሽል መሆኑ እራሱ ጥያቄ ያላቸው አዘ ታይም የሚሾመውን ጠቅላይ ሚኒስትርም የማንሳት ስልጣን እሱንም ደረበው በመውሰድ በፕሬዚደንሽል በጣም ትልቅ ፓወር በመቆጣጠር የፌዴራል ስቴቶችን በማቀጨጭ በጣም ማዕከላዊነት የጠበቀ መንግስት የነርማ ፎርማጆን የማስቀተል ከዚህ በፊት የሲያድባሬ መንግስት የመንግስት ስርዓት በመከተል የሚካሄደው አካሄድ በራሱ ለኢትዮጵያ አጠቃላይ ብሔራዊ ጥቅም አደገኛ ነው ምክንያቱም እንደምናየው የግብፅ የግብጽ የፕሬዚደንት ኢሳያስ ሶማሌ ውስጥ እንዲህ መራኮት ይህን ሰው የካሳመኑት ሶማሌ ከኢትዮጵያ ጋር ትዋጋ ትችላል የፕሬዚደንሻል ስልጣን በጣም ከባድ ነው ትልቅ ስልጣን ነው ስለዚህ በዚህ መልኩ መገንዘብ መረዳት ያስፈልጋል ከሁሉ በላይ ግን የዓለም አቀፉን ሚዲያ መጠቀምና የሀገርን አጀንዳ መሸጥ ማይችል ገዥን ፓርቲ መሉት የገዥ ፓርቲ ክሊያንት የሆነው ፖለቲካ ሌለት ምን የሚያመጣው ነገር ለ ሀሰን ሸሪፍ ምንድን ያደርጉት? ይሄ ስምምነት አሉ ሲፈረም በአንድ ወር ውስጥ ከአምስት ከስድስት ሺህ ወጣቶች ወደ አልሸባብ ገቡ ለምን አልሸባብ የዓለም አቀፍ ማህበረሰብ ከፍተኛ ስጋት አሜሪካ ከመስጋቷ በላይ አልሸባብን ለመዋጋት አምስት ወታደራዊ ቆርሰፈሮች ሰፈሮች ለመገንባት ተስማምታለች ይሄ ለአሜሪካ ምን ማለት ነው ሁለተኛ ኢትዮጵያ ሊዝ ለማድረግ አይደለም አሉ ምን አሉ የእኛን ግዛት ቆርሳ ለመውሰድ አልተባለም ግን ተሽጧል ጉዳይ ምክንያቱም ይሄን ካውንተር ባላንስ የሚያደረግ የውጭ ግንኙነት መስሪያ ቤት በሉት የፕሬስ ሴክሬቶር በሉት ለገሰት ሁሉ በሉት ቢሮ ቁጭ ብለ ወንበር ከማሞቅ እነዚህን እየተከታተሉ ኢቨን ከኢትዮጵያ ውስጥ ትልልቅ ሊቶች እየመለመሉ በአለም አቀፍ መድረክ ላይ እንዲናገሩ የማድረግ እንኳን ስራ የማይሰሩ ግን ይሄ ሀሰን ሼክ ሸሪፍ ብቻውን የኢትዮጵያን የውጭ ግኝት ፖሊሲ እና ኤንሹ እንዳይሸጥ ያደረገው አልፎ ተርፎ ሰርቹ ብሎ ባመነበት ሁኔታ ላይ የኢትዮጵያን አምባሳደር ወደዚህ መሸኘት በጣም ከባድ ነው የኢትዮጵያ መንግስት ምላሽ ይጠበቃል በጣም ይጠበቃል ስለዚህ ይሄ ያለው ምንድን ነው ያዘጋጀ ነው ጠጠሮች እነዚህ ይመስላሉ እንደ ሚዲያ ፕሬዚደንት ኢሳያስ በኢትዮጵያ ውስጥ ትልቅ ሮል የሚኖራቸው በምጽዋና በአሰብ ወደብ ነው ብሎ ነው የሚያምኑት ይሄን የኢትዮጵያን ፖለቲካል ኢኮኖሚ ሊያነክሩበት ነው የፈልጉት ኢትዮጵያ ባህርጌሳ ኮሜርሻል ከተጠቀመች ናቫል ቤስ ቅኝት የባህር ኃይል ካገኘች የፕሬዚደንት ኢሳያስ በኢትዮጵያ ውስጥ ያላቸው የፖለቲካል ኢኮኖሚና ዜሮ ነው የሚገባው። ስለዚህ ለራሳቸውም ህሉና ነው ይሄ ነገር እንዳይሳካ የሚሰሩት ለምን ሰሩ አልሰሩ ብሎ ክርክር የለም ፕሬዚደንቱን በልቶ የተሻለ ውጭ ግንኙነት ፖሊሲ ይዞ መገኘትና ማሸነፍ ነው ፕሬዚደንት ኢሳያስ ለማንም እንደማይጠቅመው ብናምንም እኛ ለምን ይህን ኢንተረስታቸው ሶማሌ ክልል ገብተው ሰሩ የሚባለውን የኛ መንግስት ነው በልጦ ማስቆም ያለበት እንጂ እሳቸው እዛ ውስጥ ገብተው ለምን ሰሩ ብሎ ክርክር ማምጣት አይቻልም ስለዚህ አብረናቸው የነበሩ ፈንታሌዎች ነን መልካም ምሽት መልካም አዳር አብራችሁን ስላመሻችሁ ቻውን ላለን ቻናላችን ላይክ ሰብስክራይብ ማድረጋችሁን አዘንጉ እዚህ ላይ ባስቀመጥ ነው ደግሞ የኮሜርሻል ባንክ ቁጥር መሰረት አንድ ሺ ሀያ ሰባት ዜሮ አራት ሰባ ሰባት አንድ አርባ ሰባት ብታግዙን ደግሞ የበለጠ እናክብራቸዋለን የሜምበርሺፕ አስቀምጠናል እሱንም በሜምበርሺፕ ጆይን ብታደረጉት የበለጠ አሪፍ ነው ስለዚህ ለዛሬ ነበረን ይህን ይመስላል መልካም ሌሊት መልካም አዳር እንላለን እዚህ ጋር እንመጣና ቻው